ያንቺ ያለኝ ጉዳይ ናኑ ናኑ ነይ ናኑ ነይ ካንቺ ያለኝ ጉዳይ ያባይ ትጉር እንጭት ያበባል በሰኔ ያባይ ትጉር እንጭት ያበባል በሰኔ ተጨነቅ ተጠበብ ሞኙ ወይኔ ተጨነቅ ተጠበብ ወይ ሞኙ ወይኔ እንጦጦም አልወጣ ስቋላም አልወርድ እንጦጦም አልወጣ ስቋላም አልወርድ አለች ከዚህ መንደር የምትወደድ አለች ከዚህ መንደር የምትወደድ መኝታው ጠባብ ነው ሰው ማይፈልግ መኝታው ጠባብ ነው ሰው ማይፈልግ ቢያሻት እሷ መታ ሲጠበኝ ልደር መኝታው ጠባብ ነው ሰው ማይፈልግ መኝታው ጠባብ ነው ሰው ማይፈልግ ቢሻት እሷ መታ ሲጠበኝ ልደር ናኑ ናኑ ነይ ኑ ናኑ ነይ ካንቺ ያለኝ ጉዳይ ናኑ ናኑ ነይ ኑ ናኑ ነይ ካንቺ ያለኝ ጉዳይ ናኑ ናኑ ነይ ኑ ናኑ ነይ ካንቺ ያለኝ ጉዳይ ናኑ ናኑ ነይ ናኑ ናኑ ነይ ናኑ ናኑ ነይ ካንቺ ያለኝ ጉዳይ እንግሮቻችን እንግዲህ ዛሬ ከዲበኩሉ ጋር የነበረን ቆይታ ይሄን ይመስላል። ዲበን ማመስገን ፈልጋለሁ ከኛ ጋር ጥሩ ጊዜ ስላላሳለፈ ሄኖክስ ፕራክቲስ ሩም ውስጥ። የዛሬ ፕሮግራማችን እዚህ ላይ ያልቃል። በሚቀጥለው አርስ መዝናኛ ፕሮግራም ላይ ደግሞ ሌላ እንግዳ ይዘን እስከምንመጣ ድረስ ደህና ሁኑ። መልካም በዓል። ላንቺ ማናል አይቆረቁረኝም ብተኛ መሬት አይቆረቁረኝም ብተኛ መሬት ከትዝታሽ ጋራ ስንጭዋወት አይቆረቁረኝም ብተኛ አይ ቆራቁረኝም ብተኛ መሬት ከትዝታሽ ጋራ ስንጭዋወት ኧረ ነይ
zamati ara nay zamati ara nay zamati ara nay zamati ፍቅርሽ ልቤ ገብቶ ያንቀጠቀጠኛል